ስኖሪንግ ወይም ደግሞ እንኩርፍ የሚባለው የላይኛው የመተንፈሻ አካላችን በመጥበቡ ምክንያት አንድ ሰው በእንቅልፉ ጊዜ አየር ወደ ውስጥ ለማስገባት በሚያደርገው ጥረት የላይኛው የመተንፈሻ አካል በመጥበቡ ምክንያት የሚፈጠር አንፕሌዛንት የሆነ ድምፅ ነው። ሁሉም ሰው በላይፍ ታይም አንዴ ወይም ሁለቴ እንኩርፍ እንደሚያጋጥመው ይታወቃል። ነገር ግን በትክክል ሃቢቹዋል ስኖረርስ ወይም ደግሞ ቀን በቀን የሚያንኳርፉ ሰዎችም በጣም ኮመን ናቸው። እድሜያቸው ከ30 እስከ 60 ዓመት ከሆኑ ሰዎች መካከል 44% የሚሆኑ ወንዶችና 28% የሚሆኑ ሴቶች ቀን በቀን የእንኩርፍ ተጠቂዎች እንደሆኑ ይታወቃል። የእንኩርፍ ተጋላጭነትን ከፍ የሚያደርጉ አንዳንድ ኮንዲሽኖች አሉ። ከነዚህም መካከል የመጀመሪያውና ዘ ሞስት ኢምፖርታንት ሪስክ ፋክተር የሚባለው ኦቤሲቲ ነው። በተለይም BMI ከ30 በላይ ከሆነ ለእንኩርፍ የተጋለጡ እንደሆነ ይታወቃል። ሌላኛው ተለቅ ያለ የአንገት አካባቢ ውፍረት ወይም ደግሞ ላርጅ ኔክ ሰርከምፈረንስ ነው። ሴቶቹ ላይ ከ42 ሴንቲሜትር በላይ እንዲሁም ወንዶቹ ላይ ከ43 ሴንቲሜትር በላይ የአንገት ሰርከምፈረንስ ያላቸው ሰዎች ለእንኩርፍ የተጋለጡ ናቸው። ሌላኛው ጾታ ነው። ይኸውም ወንዶቹ ከሴቶቹ በበለጠ እስከ 3 እጥፍ ድረስ ለእንኩርፍ ተጋላጭ እንደሆኑ ይታወቃል። እንዲሁም የፊት ቅርጽ ወይም ደግሞ አፍና ጉሮሮ አካባቢ ያለ ዲፎርሚቲ ካለ ለመተንፈሻ አካል የሚያገለግሉ የአፍንጫ አጥንቶችና ጉሮሮ አካባቢ ያሉ ክራኒዮ ፋሻል ዲፎርሚቲስ ያለው ሰው ለእንኩርፍ ተጋላጭ ነው። ሲጋራ የሚያጨሱ እንዲሁም አልኮል የሚጠጡና የእንቅልፍ መድኃኒቶችን የሚወስዱም የእንኩርፍ ተጋላጭነታቸው ከፍ ያለ ነው። እነዚህ ለእንኩርፍ ተጋላጭ የሆኑ ሰዎች ማታ በስነ ስርዓት ባለመተኛታቸው ምክንያት የሚያሳዩቸው ምልክቶች በቀን እንቅልፍ የመጫጫን፣ በቀን ላይ ስራን በአግባቡ አለመወጣት፣ ድካም፣ እንዲሁም ጠዋት ላይ ሲነሱ ከፍ ያለ ራስ ምታት፣ የማስታወስ ችግር፣ የመኪና አደጋዎችና አንዳንዴም መደበት ወይም ደግሞ ዲፕሬሽን ሊታይባቸው ይችላል። እንኩርፍ ጋር ተያይዞ ሁለት መለያየት ያለባቸው ኮንሰፕቶች አሉ። እነዚህም ስኖሪንግ እና ኦብስትራክቲቭ ስሊፕ አፕኒያ ወይም ደግሞ በእንቅልፍ ጊዜ በድንገት ትንፋሽ ጸጥ ማለት የሚባለው ነው። ምክንያቱም ምንድነው? ይህ ስኖሪንግ ለዚህ ለኦብስትራክቲቭ ስሊፕ አፕኒያ የሚባለው ምልክት ሊሆን ስለሚችል ማለት ነው። ይህ ማለት ግን እንኩርፍ ያላቸው ሁሉም ሰዎች ኦብስትራክቲቭ ስሊፕ አፕኒያ አላቸው ማለት አይደለም። ነገር ግን ኦብስትራክቲቭ ስሊፕ አፕኒያ ያላቸው ሰዎች ሁሉም እንኩርፍ አላቸው። ኦብስትራክቲቭ ስሊፕ አፕኒያ የሚባለው በተለይም በእንቅልፍ ጊዜ በአንድ ሰዓት ውስጥ ከ5 እና ከዛ በላይ ትንፋሽ በማጠር ምክንያት ከእንቅልፋቸው ባነው የሚነሱ ሰዎች ለዚህ ለኦብስትራክቲቭ ስሊፕ አፕኒያ ተጠቂዎች እንደሆኑ ይገመታል። ያ አንድን ሰው የእንኩርፍ ደረጃ ለማወቅ የተሰሩ ፌመስ የሆኑ አሉ። የመጀመሪያው በአሜሪካን ስሊፕ አሶሲዬሽን የተሰራ ነው። ይህ በአሜሪካን ስሊፕ አሶሲዬሽን የተሰራው ስታንዳርዳይዝድ ክራይቴሪያ ኳሊቴቲቭ ነው የሚባለው። ኦብጀክቲቭሊ ሳይሆን ኳሊቴቲቭሊ ነው ሜዥር የሚያደርገው። ወደ 9 የሚሆኑ ነጥቦች አሉት። እነዚህን ክራይቴሪያዎች ከላይ እንደምትመለከቷቸው የስ ኦር ኖ ተብለው ነው የሚመለሱት። እናም አንድ ሰው ከ1 እስከ 4 ያሉ ክራይቴሪያዎችን የስ ብሎ የሚመልስ ከሆነ እንኩርፉ በቀን ተቀን ህይወቱ ላይ ጣልቃ እየገባበት እንደሆነ ያሳያል። ከ4 እስከ 8 ደግሞ ትሩ ወይም ደግሞ የስ ብሎ የሚመልስ ከሆነ ይህ ሰው ኦብስትራክቲቭ ስሊፕ አፕኒያ ወይም ደግሞ በእንቅልፍ ጊዜ የትንፋሽ ማጠር እንዳለበት ያሳያል ማለት ነው። ሁለተኛው ደግሞ ኢፖርስ ስሊፒነስ ስኬል ይባላል። ይህ ስኬል 8 ክራይቴሪያዎች አሉት።
እነዚህ ክራይቴሪያዎች በቁጥር ነው የሚሞሉት ከ0 እስከ 3 ድረስ። እነዚህ ክራይቴሪያዎች የሚያጣሩት አንድ ሰው ማታ በእንኩርፉ ምክንያት ቀን ላይ የሚያሳየውን ባህሪ ነው። ይህም ማለት የተለያዩ አክቲቪቲዎችን እየሰራ በእንቅልፍ ምክንያት ማቋረጥ ወይም የተለያዩ አክቲቪቲዎችን እየሰራ የሚወስደው እንደሆነና እንዳልሆነ ለመለየት የተሰራ ኦብጀክቲቭ ሜዠርመንት ነው። ከ0 እስከ 3 ስኮር ያደርጋል ማለት ነው። እነዚህን ክራይቴሪያዎች ከላይ አስቀምጬላችኋለሁ፣ ሁላችሁም መመልከት ትችላላችሁ። ከዚህ በፊት እንኩርፍ ኢቭን እንደ በሽታ አይቆጠርም ነበረ። እንደ ኖርማል ፊዚዮሎጂክ ቫሪያንት ነበር የሚቆጠረው። የተለያዩ ጥናቶች ከተደረጉ በኋላ ግን ከፍ ያለ እንኩርፍ በተለይም የኦብስትራክቲቭ ስሊፕ አፕኒያ ያለበት ሰው የተለያዩ የጤና እክሎች ሊያጋጥሙት እንደሚችል መረጃዎች ያሳያሉ። ከነዚህም መካከል የመጀመሪያው ስትሮክ ነው። ከመካከለኛ እስከ ከፍተኛ እንኩርፍ ያለበት ሰው እንኩርፍ ከሌለበት ሰው በ3 እጥፍ ለስትሮክ ተጋላጭ እንደሆነ መረጃዎች አሳይተዋል። ሌላኛው የደም ግፊት ነው። ከፍ ያለ እንኩርፍ ያለበት ሰው እስከ 5 እጥፍ ድረስ የደም ግፊት ሊያጋጥመው እንደሚችል ይታወቃል። እንዲሁም እንኩርፍ ያለበት ሰው እስከ 30% ሃየር የሆነ ሪስክ ኦፍ ሰደን ዴዝ እንዳለው ይታወቃል። እንዲሁም ኮሮናሪ አርተሪ ዲዚዝ እና ስኳር ተጋላጭ ናቸው። እንኩርፍ ያለበት ሰው ለደም ስርና ለስትሮክ፣ ለሃይፐርቴንሽን ተጋላጭ የሆነበት ምክንያት በእንኩርፍ ጊዜ የሚፈጠረው ቫይብሬሽን የቫይብሬሽን ድምፅ ወደ ካሮቲድ አርተሪ እና ወደ ሌሎችም የደም ስሮች ኢምፐልሱ ስለሚሄድና እነዚህ የደም ስሮች ላይ በሚፈጥረው ተጽዕኖ አቴሮስክሎሮሲስ ወይም ደግሞ የደም ቧንቧ ጥበትን ስለሚያስከትል ነው። አንድ እንኩርፍ ያለበት ሰው ተጽዕኖውን በምናይበት ጊዜ በመጀመሪያ ደረጃ ፐርሰናል የሆነ ላይፍ ስታይሉን አፌክት እንደሚያደርገው ይታወቃል። ከዛም ቀጥሎ ትዳሩና ቤተሰቡ ላይም ተጽዕኖ ሊያመጣ ይችላል። ለምሳሌ በአሜሪካውያን ባለትዳሮች ላይ በተሰራ ጥናት እስከ 50% የሚሆኑ እንኩርፍ ያለበት ባል ያላቸው ሴቶች በትዳራቸው ደስተኛ እንዳልሆኑና 40% የሚሆኑት ደግሞ በእንኩርፉ ምክንያት ሩም ቀይረው አልፎ አልፎ እንደሚተኙ እንዲሁም 25%ቱ እስከ ፍቺ ድረስ እንደደረሱ ጥናቱ አሳይቷል። ወደ ስኖሪንግ እንኩርፍ ሕክምና ስንመጣ የመጀመሪያው ላይፍ ስታይል ሞዲፊኬሽን ነው። ከነዚህም መካከል የመጀመሪያው ዌይት ነው፣ ዌይት ሎስ። አንድ ቢኤምአዩ ከ30 በላይ የሆነ ሰው ኤክሰርሳይዝ አድርጎ 10% ክብደት ቢቀንስ የእንኩርፍ መጠኑን እስከ 40% መቀነስ እንደሚችል ይታወቃል። ሁለተኛው ስሊፒንግ ፖዚሽን ነው። እንኩርፍ ያላቸው ሰዎች በጀርባቸው ሲተኙ እንኩርፋቸው ይባባሳል። ይህም ምክንያቱ ምንድነው? በጀርባ በሚተኛበት ጊዜ ምላስ ወደ ኋላ ይሳብና የላይኛውን የመተንፈሻ ቱቦ የበለጠ ስለሚያጠባው ነው። ስለዚህ እንኩርፍ ያላቸው ሰዎች ላተራል ወይም ደግሞ በጎን እንዲተኙ ይመከራል። በእንቅልፍ ጊዜ በጎን ለመተኛት የተቸገሩ ሰዎች ስሊፒንግ ፒጃማስ የሚባሉ አሉ። ለምሳሌ ቴኒስ ቦል ወይም ደግሞ ሌላ ተመሳሳይ የሆነ ሶፍት የሆነ ከፍ ያለ ኳስ ከፒጃማ ጋር በጀርባ በማስቀመጥ በጀርባ ሲተኛ ዲስኮምፎርት እንዲኖርና ወዲያው ወደ ጎን እንዲተኛ ይህን ሰው ያደርጉታል ማለት ነው። ሌላኛው ላይፍ ስታይል ሞዲፊኬሽን አልኮል ነው። አልኮል መጠጥን መቀነስ ከተቻለም ማስወገድ እስከ 25% ድረስ የእንኩርፍን ሊቀንስ ይችላል። ምክንያቱም ምንድነው? አልኮል እና ሌሎች የእንቅልፍ መድኃኒቶች የላይኛው የመተንፈሻ አካልን ሪላክስ ስለሚያደርጉና በእንቅልፍ ጊዜ የላይኛው የአየር ቱቦን ስለሚያጠቡ አልኮል እና የእንቅልፍ መድኃኒቶችን ማስወገድ በተለይም የእንቅልፍ ሰዓት ከመድረሱ 3 ሰዓት በፊት አለመውሰድ ይመከራል። ሌላኛው ያው ሲጋራን ማቆምም በከፍተኛ ደረጃ እንኩርፍን ይቀንሳል። ሌላኛው ላይፍ ስታይል ሞዲፊኬሽን አለርጂክ ኮንዲሽን ያለው ሰው
አንቲ ኢንፍላማቶሪ ወይም ደግሞ አለርጂውን ትሪት የሚያደርጉ ሜዲኬሽኖችን በስርዓቱ መውሰድ የአፍንጫና የመተንፈሻ ቱቦ መታፈንን ስለሚቀንስ እንኩርፍ ላላቸው ሰዎች ይህን ማድረግ አለባቸው ማለት ነው። ሌላኛው በምንተኛበት ጊዜ የላይኛው የመተንፈሻ አካላቶችን ክፍት እንዲሆኑ የሚያግዙ መሳሪያዎችን መጠቀም ይቻላል። ከነዚህም መካከል ናዛል ስትሪፕስ የሚባለው ኢንተርናል ሊሆን ይችላል፣ ኤክስተርናል አፍንጫ አካባቢ የሚደረግና በእንቅልፍ ጊዜ የአፍንጫ ቱቦን ክፍት እንዲሆን የሚያግዝ ነው። ሌሎኞቹ ኦራል አፕሊያንስስ የሚባሉ ናቸው። በአፍ ውስጥ የሚደረጉና የጉሮሮ አካባቢ ቱቦን ክፍት ሆነው እንዲያድሩ የሚጠቅሙ ናቸው። እንዲሁም ማንዲቡላር አፕሊያንስስ የሚባሉ አሉ እና በምንተኛበት ጊዜ ከአንገት አካባቢ ከፍ እንድንል የሚጠቅሙ ትራሶችን መጠቀም ይቻላል። ኦርቶፔዲክስ ፒሎውስ የሚባሉ አሉ። እነዚህም ቢሆን የአየር ቱቦን ክፍት ሆኖ እንዲያድር ይጠቅማሉ ማለት ነው። ሁለተኛው የእንኩርፍ ሕክምና በእንቅልፍ ጊዜ የመተንፈሻ ቱቦን የአየር ፕሬሸር ከፍ የሚያደርግ ሜካኒዝም መጠቀም ነው። ይህ ኮንቲኒየስ ፖዚቲቭ ኤርዌይ ፕሬሸር ይባላል። በሚተኙበት ጊዜ በምስሉ ላይ እንደምታዩት በአፋቸው እና በአፍንጫቸው በሚሰካ ቱቦ ማስክ እና ከኤክስተርናል ዲቫይስ ወደ መተንፈሻ አካላቸው ከፍ ያለ አየር እንዲሄድ በማድረግና ኤርዌዩን ኦፕን እንዲሆን በማድረግ ነው። ይሄ በጣም ኢፌክቲቭ የሆነ ትሪትመንት ነው። ሶስተኛው ላይፍ ስታይል ሞዲፊኬሽን እና ኮንቲኒየስ ፖዚቲቭ ኤርዌይ ፕሬሸር ያልኳችሁ በደንብ ተሞክሮ ኢፌክቲቭ የማይሆን ከሆነ ወደ ሰርጂካል ወይም ደግሞ ወደ ሰርጀሪ ሊኬድ ይችላል። በተለይም የአፍንጫ አካባቢና የመተንፈሻ ቱቦ አካላት አብኖርማሊቲ ካለ ዲቪዬሽን ወይም ደግሞ አንዳንዱ በመጠኑ ተለቅ ሊል ይችላል። ማክሮግሎሲያ እና ሌሎች አገጭ አካባቢ አጥንቶች መዛባት ካለ እነሱን በሰርጂካል ሜተድ ማስተካከል ሊያስፈልግ ይችላል ማለት ነው። በመጨረሻም ቤት ውስጥ ሊሰሩ የሚችሉ ሆም ሪሜዲስ እና ለእንኩርፍ ሊሆኑ የሚችሉ ነገሮችን ከዚህ ቀጥሎ እንመለከታለን። ወደ 11 የሚሆኑ ቤት ውስጥ ሊሰሩ የሚችሉና እንኩርፍን ሊቀንሱ የሚችሉ መንገዶች አሉ። ሁሉም የ11ዱ ሜካኒዝም አንቲ ኢንፍላማቶሪ እና እብጠትን ስለሚቀንሱ ነው። እነዚህን 11ዱን ሆም ሪሜዲስ እንድትከታተሉ እጋብዛለሁ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አመሰግናለሁ።